ዋና ዋና ዜና። የአርኤስኤፍ ውንጀላ መሰረተ ቢስ ነው ሲል የትግራይ ጊዜያዊ መንግስት ገለጸ። የአማራ ብልጽግና በክልሉ የተፈጠረውን ፖለቲካዊ ቀውስ በባህላዊ ሽምግልና ለመፍታት በሚያደርገው ጥረት ችግሩን እያባባሰው መሆኑ ተነገረም። የብልጽግና መንግስት የኒኩሌር ሳይንስ ምርምር ማዕከል ለመገንባት እየሰራ መሆኑን ገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአርኤስኤፍ ውንጀላ መሰረተ ቢስ ነው ሲል የትግራይ ጊዜያዊ መንግስት ገለጸም። የትግራይ ጊዜያዊ መንግስት የሱዳኑ ፈጥኖ ደራሽ ኃይል አርኤስኤፍ የህወሓት ቅጥረኞች ከሱዳን መንግስት ጦር ጎን ተሰልፈው እየተዋጉ ነው በሚል ያወጣውን መግለጫም መሰረተ ቢስ ውንጀላ ነው ሲል ትላንት ባወጣው መግለጫ ተቃውሟል። አርኤስኤፍ በመግለጫው የህወሓት ጦር ከሱዳን መንግስት ሰራዊት ጎን ተሰልፎ እየተዋጋ ስለመሆኑ እየተሰነደ ማስረጃ አለ ቢልም የተባለው የህወሓት ሰራዊት በሱዳኑ የእርስ በርስ ጦርነት ስለመሳተፉ የሚያሳይ አንዳች ማስረጃ አላቀረበም። ይህን የአርኤስኤፍን ውንጀላ መሰረተ ቢስነት የገለጸው የትግራይ ጊዜያዊ መንግስት በበኩሉም ውንጀላው አርኤስኤፍ ከሱዳን መንግስት ጋር የሚያደርገውን የእርስ በርስ ጦርነት ዓለም አቀፋዊ በማድረግ ከተለያዩ ሀገራት ድጋፍ ለማግኘት የታቀደ ከንቱ ፕሮፓጋንዳ ነው ብሎታል። የአርኤስኤፍን መግለጫ አምርሮ የተቃወመው የትግራይ ጊዜያዊ መንግስት ህወሓት ፖለቲካዊ ፓርቲ ስለሆነ ምንም አይነት የሰራዊት ክንፍ የለውም ሲል ሞግቷል። ትግራይ በሱዳን የውስጥ ጉዳይ ጣልቃ ገብታ ትግራውያን እንደ ሁለተኛ ሀገራቸው አድርገው የሚመለከቷትን ሀገራት ጎዳም ያለው የትግራይ ጊዜያዊ መንግስት የውጭ ጣልቃ ገብነት ምን ያክል አውዳሚ መሆኑን ከትግራይ በላይ አሳምሮ የሚያውቅ የለምና ትግራይ በሱዳን የእርስ በርስ ጦርነት ጣልቃ የምትገባበት አንዳች ምክንያት የለም ብሏል። ይልቁንም ሁለቱ ተፋላሚ ወገኖች በጦርነት የሚመጣ አንዳች ውጤት እንደሌለ አውቀው ቀውሱን ከሚያባብሱ መግለጫዎች በመታቀብ ችግራቸውን በውይይት እንዲፈቱ የትግራይ ጊዜያዊ መንግስት መክሯል። በሱዳን ተጠልለው ስለሚገኙ ስደተኛ ወገኖቻችንና ከተዋጊዎቻችን ጋር የተያያዙ ሌሎች ጉዳዮችን በተመለከተም የፕሪቶሪያውን ስምምነት መሰረት በማድረግ ከፌዴራል መንግስት ጋር አብሬ እየሰራው ነው ሲል ያሳወቀው የትግራይ ጊዜያዊ መንግስት የአርኤስኤፍ መግለጫ የሶስተኛ ወገን እጅ ይኑርበት አይኑርበት ያለው ነገር የለም። የጄኔራል አልቡርሃን መንግስት በትግራይ ጦርነት ወቅት ከህወሓት ጎን ተሰልፎ ነበር በሚል ቂም ከተባበሩት አረብ ኤምሬትስ ጋር በመሆን የብልጽግና መንግስት በስውር ከአርኤስኤፍ ጎን ተሰልፎ ፈጥሮታል የተባለው የሱዳኑ የእርስ በርስ ጦርነት አርኤስኤፍና ሸሪኮቹ ባሰቡት መንገድ አልሄድ ሲላቸው የሰሞኑን የአርኤስኤፍ መግለጫ እንዲወጣ አድርገውታል የሚሉ ወገኖች ተበራክተዋል። የብልጽግና መንግስት ሆን ብሎ በመተማ የሚገኘውን የሱዳን ስደተኞች ካምፕ በሽፍቶቹ እንዲጠቃ ነው ስደተኞቹ ተረብሸው ወደ ሀገራቸው እንዲመለሱ እያደረገበት ያለው የሰሞኑ የሴራ ፖለቲካ በአንድም ሆነ በሌላ መንገድ ከአርኤስኤፍ መግለጫ ጋር ይገናኛል የሚሉ አካላትም አልታጡም። በሌላ በኩል ህወሓት በህይወት እያለ ስልጣኑ እንደማይደላደልለት የሚያስበው የብልጽግና መንግስት በተገኙ አጋጣሚ ሁሉ ህወሓትን በዓለም አቀፉ ማህበረሰብ የማስጠላት ስራ ይሰራል የሚሉ ፖለቲከኞች በበኩላቸው የአርኤስኤፍ መግለጫ በራሱ የትዊተር ገጽ ቢወጣ ማርቃቂው ግን የብልጽግና መንግስት ነው ብለዋል። በሴራ ሀገሪቱን የሚያስተዳድረው የብልጽግና መንግስት ትግራይን ደምስሶ ሁሉንም ክልሎች ባህዳዊ አገዛዝ የሚያስተዳድርበት ትልቅ ኃይል ለማግኘት ባደረገ የሁለት ዓመታት አውዳሚ ጦርነት ህወሓት ባለመጥፋቱ ለበርካታ ስጋቶች ስለተጋለጠ ህወሓትን ከማሳጣትና ወደ ዳግም ጦርነት ከመግባት አይመለስም የሚሉ አስተያየቶች ተበራክተዋል። የብልጽግና መንግስት በዚህ የሴራ ፖለቲካ ውስጥ ባይገባ ኑሮ ለአርኤስኤፍ መግለጫ ቀድሞ መልስ መስጠት የነበረበት እርሱ ነበር የሚሉ ወገኖች ብልጽግና የፕሪቶሪያውን ስምምነት በአሜሪካ ግፊት ስለፈረመ እንጂም የትግራይን ጦርነት በሰላም መፍታት አይፈልግም ነበር፣ ዛሬም ስምምነቱን የሚያደናቅፉ ሴራዎችን እየሞከረ ነው የሚሉ ግምገማዎች ከዘርፉ ባለሙያዎች እየተዘነዘሩ ናቸው። የአማራ ብልጽግና በክልሉ የተፈጠረውን ፖለቲካዊ ቀውስ በባህላዊ ሽምግልና ለመፍታት በሚያደርገው ጥረት ችግሩን እያባባሰው መሆኑ ተነገረም። የክልሉ መንግስት በህዝቡ ዘንድ እየተነሱ ያሉ ፖለቲካዊ ጥያቄዎችን በህገ መንግስቱ መሰረት መፍትሄ ከመስጠት ይልቅ በመንደር ሽምግልና ለመፍታት በተደጋጋሚ ሲጥር የቆየ ሲሆን ይህም አካሄድ ቀውሱን ይበልጥ እያባባሰው መሄዱ ታውቋል። የአማራ ብልጽግና በአማራ ክልል ዘላቂ ሰላም ለማስፈን ባህላዊ የዳኝነት ስርዓት የህግ ማዕቀፍ ተዘጋጅቶለት ወደ ስራ ይገባል ሲል ተናግሯል። የዳኝነት አገልግሎት አሰጣጥና የፍትህ ጉዳይን አስመልክቶ በደሴ ከተማ በተካሄደ ውይይት በአማራ ክልል ዘላቂ ሰላም ለማስፈን የፍትህ ስርዓቱን ለማገዝና ለማጠናከር ባህላዊ የዳኝነት ስርዓት የህግ ማዕቀፍ ተዘጋጅቶለት ስራ ላይ ይውላል ሲሉ የአማራ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ገልጸዋል። በአፈ ጉባኤዋ ንግግር ላይ የሰላ ትችት የሚሰነዝሩ ፖለቲከኞች በበኩላቸው ለባህላዊ የዳኝነት ስርዓት የህግ ማዕቀፍ ማዘጋጀት ተገቢ ቢሆንም ባህላዊ ሽምግልና ማህበራዊ ችግሮችን እንጂ ፖለቲካዊ ቀውሶችን የመፍታት አቅም የለውም ሲሉ ኮንነዋል። ለፖለቲካዊ ጉዳዮች ሀገሪቱ በምትመራበት ህግ መሰረት ፖለቲካዊ መፍትሄ ይሰጣል እንጂ በባህላዊ ሽምግልና ሊፈታ አይችልም የሚሉት አስተያየት ሰጪዎች
በአማራ ክልል ያለው ቀውስ በዘላቂነት የማይፈታው የአማራ ብልጽግና ፖለቲካዊ ችግሮችን በሰፈር ሽምግልና ለባብሶ ስለሚያልፍ ነው ሲሉ አክለው ገልጸዋል። አፈጉባኤ አክለውም ክልሉ የገጠመውን ሁለንተናዊ ቀውስ ለመፍታትና ፍትህ ለማስፈን በየአካባቢው ማህበረሰቡ የሚገለገልባቸውን የሽምግልና ስርዓቶች መጠቀም ሁለንተናዊ ሰላም ያመጣል ብለዋል። ባህላዊ ሽምግልና ክልላችን የገጠመውን ቀውስ ለመፍታት ወሳኝ መፍትሄ ነው ያሉት ወይዘሮ ፋንቱ ተስፋዬም በባህላዊ ሽምግልና የክልሉን ችግር እስካሁን እንዴት እንዳልፈቱትና በዚህ አካሄድስ እንዴት ተጠያቂነትን ማስፈን እንደሚቻል ያሉት ነገር የለም። ክልሉ በባህላዊ ሽምግልና የቅማንትን ህዝብ ህገ መንግስታዊ ጥያቄ ለማንኮላሸት ያለሰለሰ ጥረት ሲያደርግ የቆየ ሲሆን አሁንም ባህላዊ ሽምግልናን ህጋዊ እውቅና በመስጠት በዚህ አቋሙ ሰፈር ለሰፈር እየዞረ እንደ ተራ ግጭት ለመፍታት ማቀዱን ገልጿል። በሌላ በኩል የአማራ ብልጽግና በክልሉ ያለውን ፖለቲካዊ ቀውስ በባህላዊ ሽምግልና ፈታለው በሚል የሚንደፋደፈው ራሱን ከተጠያቂነት ለማዳን ነው ተብሏል። የቅማንትን ህዝብ ጨምሮ በትግራይ፣ በኦሮሞ፣ በቤንሻንጉልና በአገው ህዝብ ላይ በተፈጸሙ ዘር ተኮር ጥቃቶች አማራ ብልጽግና ቀጥተኛ ተሳትፎ እንዳለበትም አይዘነጋም። የብልጽግና መንግስት የኒኩሌር ሳይንስ ምርምር ማዕከል ለመገንባት እየሰራ መሆኑን ገለጸም። በኢትዮጵያ የኒኩሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባት እየተሰራ መሆኑን የኢኖቬሽንና ቴክኖሎጂ ምርምር ሚኒስቴር መግለጹ ተሰምቷል። በአሁኑ ሰዓት 15 ሚሊዮን ዜጎች በጦርነትና በተፈጥሮ አደጋዎች ምክንያት ለችግር ተጋልጠው በተባበሩት መንግስታትና በአሜሪካ መንግስት የእርዳታ ስንዴ ህይወታቸውን ለማስቀጠል እየጣሩ ያሉባትን አገር የሚመሩት የብልጽግና መንግስት ባለስልጣናት በተደጋጋሚ እንዲህ አይነት ቅዠት የመሰሉ የአየር ላይ እቅዶች እያወሩ ህዝቡን ለማጓጓት እንደሚሰሩ በተደጋጋሚ ሲተቹ መቆየታቸው አይዘነጋም። በአንድ ወቅት ደመና በልጽጎ ዝናብ የሚያዘንብ ቴክኖሎጂ ባለቤት መሆኑን ነግሮን ዝናብ ስንጠብቅ ለአራት ተከታታይ ዓመታት በዘለቀ ድርቅ ፍዳችን ያስቆጠረን የብልጽግና መንግስት በበለጸገው የአብን ካድሬ ዶክተር በለጠ ሞላ በኩል ተማሪዎችን ወደ ቻይናና ሩሲያ በመላክ የኒኩሌር ሳይንስና ቴክኖሎጂ ትምህርት እንዲማሩ እያደረገ መሆኑን ቢገልጽም ምንም ባልተያዘ ነገር የተደሰኮረ ቀቢጸ ተስፋ ነው ሲሉ በርካቶች ተችተዋል። በእርጎ ባህሩ የለውጥ ሰሞን አዲሱ ጠቅላይ ሚኒስትር ኢትዮጵያ የነዳጅ ምርቷን ለውጭ ገበያ ለማቅረብ ዝግጅቷን ማጠናቀቋን ገልጸውልን ነበር የሚሉት አስተያየት ሰጪዎች ነዳጁ የት እንደገባ እስከዛሬ የተባለ ነገር የለም፣ የኒኩሌር ሳይንስ ማዕከሉን ጉዳይ ከዚህ ያለፈ አንዳች ፋይዳ ያመጣም ብለዋል። የኒኩሌር ሳይንስና ቴክኖሎጂ ለማቋቋም በርካታ በዘርፉ የሰለጠኑና ልምድ ያላቸው ዜጎች ያስፈልጋሉ የሚሉት ባለሙያዎቹም የተባለው ማዕከል መገንባት የትኛውን ብሔራዊ ፖሊሲ ዓላማ ለማሳካት እንደሆነ የተባለ ነገር የለም ብለዋል። በገባበት አውዳሚ ጦርነትና በሚከተለው ፖሊሲ አልባ አስተዳደር የሀገሪቱን ምጣኔ ሀብት ያሽመደመደው የብልጽግና መንግስት የኒኩሌር ሳይንስና ቴክኖሎጂ ምርምር ማዕከሉን የሚገነባው ከአይኤምኤፍ በሚበደረው 3.5 ቢሊዮን ዶላር ነው ወይ ሲሉ ዜጎች ሚኒስትሩ ያቀረቡትን ሀሳብ አጣጥለውታል። በሀገሪቱ ያሉ የከፍተኛ ትምህርት ተቋማትን የልህቀት ማዕከል ከማድረግ ይልቅ የወረደ ስብዕናና የማይተገበር ከንቱ እውቀት መጫኛ ተደርገው የዘለቁበትን መሰረታዊ ችግር መቅረፍ ያልቻለው የሀገሪቱ መንግስት ትልቅ ተመኝ ትልቅ እንድታገኝ በሚለው የቅዠት መርህ እየተመራ በየጊዜው የሚፈጥራቸው አጀንዳዎች አሳዛኝ ናቸው ሲሉ ፖለቲከኞች ተችተዋል። በአንድ ወቅት ወደ ህዋ መጠቀች የተባለችው የብልጽግና መንግስት ሳተላይት ወሬ ደዝቧ በጠፋበት በአሁኑ ሰዓት አብን ወለዱ ዶክተር በለጠ ሞላ በፋና ብሮድካስቲንግ በኩል ያስነገሩት ዜና በርካቶችን ማስገረሙ ታውቋል። በየትኛውም የትምህርት ዘርፍ በሳይንስና ቴክኖሎጂ ምርምር የሰለጠነ ዜጋ በመፍጠር ሀገሪቱን ተጠቃሚ የሚያደርጉ እቅዶችን ማንም ጤነኛ ሰው አይቃወምም የሚሉት የዘርፉ ባለሙያዎች የኒኩሌር ምርምር ማዕከል ግንባታው ግን ካለንበት ነባራዊ ሁኔታ አንጻር በፍጹም አብሮ የማይሄድ የአንድ ሰሞን አጀንዳ ነው ብለዋል። አድማጮቻችን ለዛሬ ነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።